ሰላም ሰላም ውድ የእልፍኝ ቲዩብ ቤተሰቦች እንደምን አላችሁ? ቬሮኒካ አዳነ እያለች ያቀነቀነችለት ዋይቲ በጎንደር ዩኒቨርሲቲ በቴዲ አፍሮ ሙዚቃ ሲቀውጠው የሚያሳይ ቪዲዮ ጃችን ላይ ደርሷል። ለቻናሌ አዲስ ሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ይሁኑ። ቪዲዮንም ላይክ በማድረግ ለብዙዎች እንዲዳረስ ያድርጉ። ይመቻችሁ። ሰላም ደናት፣ ዛሬ ብሶቴ ልናገር ነው የመጣው። Sorry, I'm gonna go to the shower.